ግንቦት ወር ላይ ታመሜ ሆስፒታል ገባሁ። ሆስፒታል ገብቼ በህክምና ላይ ያው በስኳር ምክንያት ህክምና እያደረኩ እያለ ደም ወደታች ስለማይወር ይሄ ከዚህ በታች ከጉልበት በታች ይቆረጣል፣ ለም ከጉልበት በላይ ይቆረጣል፣ ያኛው በቃ ምንም አይሰራም ተብዬ ነበረ። እና በጣም ሀዘን ላይ ነበር በቃ። እና ክርስቲያን ጓደኞች አሉ መጥተው ጌታን ተቀበል ትድናለህ በሚል ማለት ነው። እኔም እሺ በቃ ጌታ ልቀበላለሁ ብዬ ሰዎቹ በአስቸኳይ ሰኞ ዕለት በቃ ወደ ኦፕራሲዮን ክፍል ትገባለህ ተብዬ ነበረ። ዘይቱን ይዘው የመጡ ልጆች ነበሩ፣ ዘይቱን ቀቡኝ። ሰኞ ደረሰ። ሰኞ እኔ ቃይን አዘጋጃቼ ልወጣ መጡ። ለምንድን ነው የምትሄደው አሉ። በቃ አሁን እኮ ሰኞ ዕለት ወደ እኔ አልቆረጥም የፈለገ ነገር ጌታ ያድናል በሚል እቃዬን ሸክፌ ወጣሁ። እዳዬን ጨርሼ ወጣሁ። ከዛ በኋላ ተልእኮ ለትውልድ ሄድኩኝ። ተልእኮ ለትውልድ ጸለዩልኝ። ከዛ እስራኤል የሚባል በጣም አገልጋይ ቦሌ መጥቷል፣ እዛ መሄድ ይሻላል ስ ወደዛ ሄ እዛ ሄጄ እየተከታተል ጸልየውልኝ ዘይቱ ለመተው ገዝቼ እየቀባው ጌታ የተመሰገነ ይሁን። ያውም ሰላም ነው። ክብር ለእግዚአብሔር። አሌሉያ። ሰኞ ነበር ልትቆረጥ የነበረው ግርት ነበር። ከዛም በኋላ አልፈርምም አልፈርምም፣ እግዚአብሔር ሙሉ አካል ሰጥቶኛል፣ አልፈርም አልቆረጥም፣ እሱን ተማምኜ ማለት ነው። ስለዚህ አሁን እግር ደህና ነው። የቆረጥ አተታች ያቆረጎዳት እሷ አልሞላለች፣ ደህና ነኝ፣ እግዚአብሔር የተመሰገነ። ክብር ለእግዚአብሔር። አሌሉያ። እስቲ አሜን። እሱ የማቻለ እግዚአብሔር ፈጽሞ ይቻላል። ያሳዝናል፣ ደስ ይላል። ስናየው ወጣት ነው ማሚ የልጆች አባት ልጆች የሚያሳድግ አንድ ሰው እግር ሲቆረጥ ተፈርቆ አይደለም ይገርማል እያለ ያለው እግሩ እንዲቆረጥ እኔ ዘድር እንዲህ ይዞኛል። ይሄ እግር ይቆረጥ ውት ይቆረጥ አይቆረጥም ቃል አውጣለሁ በጌታ በኢየሱስ ስም። ከሰው ቤት ዘድር ማትማ በጣም ከበዛ ምን ይበል ከጥፍርና ከጸጉር ውጭ ላይ አይቆረጥም። ቦታ አይነካም፣ እግር አይነካም፣ በእጅ አይነካም፣ በኢየሱስ ስም አይነካም። በዚህ አጋጣሚ እንግዲህ ቃል አውጣለሁ በርካታ ቦታ ሆናችሁ ቁጭ ብላችሁ ቃል እየሰማችሁ ያላችሁ ና እናንተ የእግዚአብሔር ሰዎች በጌታ በኢየሱስ ስም በእናንተ ላይ ሐኪም ያወጀልኝ አዋጅ ይሻል። አዋጅ ሁሉ ይሻል። ስኳር ይነሳ፣ ክብደት ይነሳ፣ ኮሌስትሮል ይነሳ፣ ካንሰር ይነሳ፣ ኤችአይቪ ይነሳ፣ እንደሚነፋው ሲያገኝሽ ኢየሱስ ጌታ ነው። ቃሉን ላቀ ፈወሳቸው። ከመከራ ሁሉ ችግር ባርገ ጊዜ እንደ ድንገት እንደ ድንገት በማውጣ በአንድ ቀን ሰላማቸው ይመለስ፣ እግሮቻቸው አዲስ ይሆን። እንደ ብንብለው በዚህ ቀን ማተመ በሽታ ብቻ አይደለም፣ ኪሳቸው ይፈወስ፣ ራያቸው ይፈወስ፣ ጸጋቸው ይፈወስ፣ ነገራቸው ይፈወስ፣ በኢየሱስ ሆኖላቸዋል። ታዲያ የእግዚአብሔር ሰው አንተ ምንድን ነው የምትለው? ልክ እንዳንተ በርካታ ቦታ ላይ ሆኖ በየሐኪም ቤት እግር ያጡ ሰዎች አሉ፣ እጅ ያጡ ሰዎች አሉ፣ ጡት ያጡ ሰዎች አሉ። እና ለእነዚህ ሰዎች አንተ የምትለው ጉዳይ ካለ ጌታ ኢየሱስ ክርስቶስ ያድናል። ወደ እሱ ብቻ መጓዝ እሱ መቀበል። አሌሉያ። እንግዲህ ሰላም ሆኗ ነው። እነ እንዲህ ብዬ ቃል አውጣለሁ። አሁን ሁሉ ሰላም ነው። ሰላም ሁሉ ሰላም ነው። ሰላም ጸጉር እያዘለኝ ጸጉር እያዘለኝ ታች ጎንበስ ብለህ እግር እያዘልኝ እግር እያዝ ባንድ እጅ እንዴት እየቀላላለሁ። ከጸጉር ጀምሮ እስከ ጥፍር ሙሉ ሰላም አውጀልሃለሁ። አሜን። ሙሉ ሰላም አውጀልሃለሁ። አሜን። ቤት ሁሉ ይባረክ። አሜን። በጌታ በኢየሱስ ስም አሜን። ተባረክ። ናው ነው። ክብር ለእግዚአብሔር። ሃሌሉያ። ግን ምስጋና ብቻ ለሱ ርታ ሁሉ ነገር ለሱ
ህፃነት ጉዞዬ ወዲያት ላይ ነበረው ቸርች ክፍት ነበር እና ሰኔ 13 ቀን ነው እረፍት የወጣሁት ከስራ ወልዳለሁ ብዬ በጠብቅ ምት አይመጣም በጠብቅ ምት አይመጣም የሆነ ሰዓት ላይ ምት መጣ። አብሮ ነበሩ አሁንም አሉ ምስክር ናቸው አብሮ የነበሩ ሰዎች ምት ነው ብዬ ኃይለማርያም ሄድኩኝ። ለሊቱ ሙሉ ዶክተር ሲፈራረቅብኝ አደረ። ያው ምት ምት ነው። በዛ ላይ ደግሞ ሰዎች የሚያደርጉት ነገር አለ ብዙ ነገር አደረጉ እና ሂጂ ግቢና ታይተሽ ሰሞኑን የሚቀርቤት ውስጥ ያለሻሉ አልወስድም እግዚአብሔር ይችላል ብዬ ወደ ቸርች መጣሁ። ቀኑ ማክሰኞ ነበር። ማክሰኞ እዛ አደርኩኝ ሮ ሙሉ ቀን ቤተኛ ዋልኩ። ሐሙስ ሙሉ ቀን ቸርች ዋልኩኝ እና እግዚአብሔር ይችላል እያሉ መሀል ያሉ ሰዎች እናት ምትሽ መጥቶ ነው እንደ ይሉኛል። አይ አይደለም እላቸዋለሁ እና እየወጣሁ እየሸናሁ እየገባሁ ነበር ስቀመጥ የነበረው። የሚያቀኝ ሰው ሊኖር ይችላል ብቻ ውስጤ ይቅመጠነጣል። ጌታ ሆይ መምጣቱን ካለበት እዚህም ጣቅፍ ይወጣሉ ከዚህ እል ነበረ እና ምንም የለም። ሐሙስ ቀን ማታ ላይ ልወጣ ስል ውስጤ ይፈራል እና ህልማ ያለው እንደምሞት ነው ማየው። አንድ ታችኝ እዚህ ደግሞ ትክክለኛ ህልም ነው እና መጸለይ ነበረብኝ። እኔ ተዘናጋሁ። እህቴ ያለች ለእኔ አይደለም የምትነግረኝ ሌሎች ነው የምትነግረው። እህቴ እኮ ኦፕራሲዮን ትሆኛለሽ ስትባል አየሁ በህልሜ። እኔ ደግሞ አትሆንም ብዬ ስጸልይ ያደርኩ እናም ደግሞ መኪና ተጋጭቶ እሷ ተፈንጥራ ዳር ላይ ወጣ ስትወልድ አየዋለች። የሚገርመው ነገር ህልሟ ትክክል ነበረ እና እኔ ሆስፒታል ሐሙስ ዕለት ደወሉልኝ እና ማታ እየገባሁኝ ማታ ቤት የምዛው ጋር ነበረ አክስቴና ክስቴ ደውለው አንቺ ልጅ ልትሞቺ ነው ወይ ብዙ ሰው እንደዚህ ይሞታል ምት መጥቶ ከሄደ በቃ ውስጥ ሽጣማ ትሞታለች አሁን አንቺ ልጅ ይቀረሸዋል። እናቴም ነበረች አንድ ቀን ተያይዘ እናት ኑር የምትባል አቅም ቤት ነበር የምትከታተለው። እዛ ቤት ስንገባ ዶክተሩ መስከረ ምን ሆንሽ ነው አለ። ምን ነው ስለው እኔ እኮ ሮብ ዕለት የምትመርፌ ልትሰጥሽ ነበር የቀጠርኩሽ ለምን ቀረሽ አለ። አይ እግዚአብሔር ይችላል አለ። በቃ አሁን እንዳትወጪ ግቢ አለ። አይ ልብሴን ላምጣ አሉ። እኔ ግን ወጥቼ ልጠረበት ነበር ልብሴን ላምጣ ስለው አይ ምንም ነገር አታመጭም ቤተሰብ ያመጣል ለአንቺ ተኛው አብራኛለች አንድ ልጅ እና ሙሉ ቀን ይብድበት የሶስት ሰዓት ዋልኩ። ደም ይፈሰኛል ሽንቱ የለም ደም ይፈሰኛል ሽንቱ የለም እና በፊትም እኮ እኔ ፈርቼ ነው እንጂ ሽንቱ የለሽም አለ። እንደ አለ እግዚአብሔር ሲሰጥ ሁሉንም አሟልቶ ነው ግማሽ አይሰጥም አለት። ይህ ስለው
እኔ ገዛለሁ አልኳት። ምን አለሽ በምንሽ ነው ስትል አረ እኔ አለኝ አልኳት። ቃል ነበረኝ እግዚአብሔር ተናግሮኝ እኔ አለኝ አልኳት። አይ ያው እዩ እንጂ አንቺ እንኳን አገዥም ማለት አረ እኔ እችላለሁ ገዛለሁ አልኳት። ብቻ ቦታውን አየሁት ተፈራርሜ ውል እስከምጨርስ ድረስ እጄ ላይ የነበረው 46000 ብር ነው። ምንም አይነበር የለኝ። ብቻ እንዴት እንደሰራው አላውቅም። በሶስት ቀን ውስጥ ቤት ሰርቼ ጨርሼ ገባሁበት። ከዛም በዙሪያ የሰሩበት ሰዎች ብር እዳ ነበረ። እግዚአብሔር ተናግረኛል አይደል? አዎ ትከፍላለህ ትችላለህ ይያልኩኝ ቃል ያወጣው ሰው ቤቴ ጅጅ ቴሌቪዥን አየው። ቤቴ ደግሞ ቲቪ ቻናል እንብ ይለኛል JW ማለት ነው። ልክ ሳይ አየው እኔማ አላድርም ዛሬውኑ እዚህ ቦታ መሄድ አለብኝ ብዬ ሄድኩ። ተሳፍሬ ሲሄድ ውስጥ ላይ ቁጭ ብያለሁ። ብቻ ለኔ የተለየ ትንቢት የመጣልኝ የለም። ለጉባኤው ሲናገር እኔ አሜን እላለሁ። አንድ ሴት ጥግ ብላ እዳችሁ ይከፈላል እያለ እግዚአብሔር ሰው ለሊት ለታመሙት ደግሞ እጅ የጫነ ይጸልያል። እና እዳዬ ምናምን ረሳሁትና የታመመ ጻ ልጅ ደግሞ ይዤ ሂጄ ነበር የወንድሜ ልጅ ማለት ነው። እግዚአብሔር ወያልኩ ስለሱ ነበር። እግዚአብሔር ስለሱ ተናገረኝ እሱ ተፈወሰ። ስለ እዳዬም ቁጭ ብሎ እዳችሁ ይከፈላል አሜን እላለሁ። እዳችሁ ይከፈላል አሜን። ቼክ ነበረኝ። ቼክ ሊመቱብኝ አስፈራርተውኝ ስልኬን ሁላ ጥዬ ነበር ሄድኩ ሲሄድ ማለት ነው። ልክ እዛ ስመለስ ከዛ ብሩ አካውንት ላይ ገብቷል ቼኩ ተከፍሏል። በጣም በማልጠብቀው በጣም በትንሽ ሰው በተማሪ ብር ከየት ያመጣል? በወላጅ ስራ አይደለም በዩኒቨርሲቲ ተማሪ እዳ የተከፈለ አይዞሽ እዳሽ ተከፍሏል ተባልኩ አሜን አልኩ። አሁንም በሳምንቱ ሄዳለሁ ብዬ ሄድኩኝ። ሲሄድ እግዚአብሔር ሰው ለአንድ ሴት ቃል አወጣና አንቺ እግዚአብሔር ሴት እስከመች ነው እያልሽ ነው አይደለ ባለቤቴ እያልሽ ነው አይደል? ትወርሻለሽ ይመጣል አለ። ለሴትዮዋ ትንቢት እያወጣ እኔ አሜን አልኩ። በጣም የሚገርመው ነገር እንኳን ቸርች እዚህ ቦታ ላይ ተከፈተ። አንዳንዴ ለእኔ ስል ነው ባለቤቴ የዚህ ሰፈር ተወላጅ ነው የዚህ ካሜሬ ጀርባ ማለት ነው። እና በጣም ጠጪ በጣም ሱሰኛ ሰካራም እውነት ቢኖር ደስ ይለኝ ነበረ፣ ግን ስላልተመቸው ነው ያልመጣው። እና እግዚአብሔር ሆይ አልኩኝ እኔ ለምን አሜን አልኩ። ግን እግዚአብሔር ግን ሰካራም መለወጥ ይችላል። ይሄ ህይወት የለውም። ሰውን የሰደበ ምሕረት ይደረግለታል። እሱ ግን እግዚአብሔርን ሰድቧል እያልኩ ከሰዋለሁ። ከዛ መልሼ ደግሞ እኔ ኃጢአተኛ ነኝ እግዚአብሔር እኔን ይቅር በለኝ፣ ግን ለምን ምሕረት ይደረግለታል እግዚአብሔር ምሕረት እያልኩ ባልጠበቅኩበት ሰዓት አንድ ቀን ወንጌል መስክሬለት አላቅም አፋታኝ እያልኩ ነበር። እንደውም ቸርች ለጫች ሲሄድ የነበረው ማለት ነው። ብቻ እግዚአብሔር ባልጠበቅኩት መንገድ ማለት ነው ባሌ ቸርች ሄዶ ንስሐ ገብቶ ጌታን ተቀብሎ አይጠጣ አይቅም ይችላል። አሜን ነው ወይ? እጅን ከፍ አድርጌ ልስቴ። በእናንተ ቤት ውስጥ ጌታን የማቅ ሰው ይኖራል? አንድ ይሁን አስር፣ ስንት ሰው ይሁን እንዲህ ብዬ ቃል አውጣለሁ በጌታ በኢየሱስ ስም። በቤታችሁ ጌታን የማቅ ሰዎች ካሉ በዚህ በአዲሱ ዓመት ትወርሻችኋለች፣ ትወርሳችኋል። እሺ ይወርሳሉ። በዛንተ በጌታ በኢየሱስ ከዚህ በኋላ በእናንተ ቤት ሁለት አምልኮ ሁለት ጌታ አይኖርም፣ አንድ ጌታ ይኖራል። እሱም ኢየሱስ ይባላል። ያገኛችኋል። እና ደስ ብሎሻል? በጣም ደስ። አንድ ምስክርነት ደግሞ አለኝ። እና እህት አለችኝ እዚህ ጋር እና እዛ እየተገለገልኩ ቸርች ውስጥ ማለት ቤተሰቦቻችሁን ትወርሳላችሁ ሲባል ቆም ምልና እህቶችም ወንድሞች ጌታ ሆይ አንድ እህት ነው ያለኝ እሷን ታደጋት ብዬ አለቅስ ነበር። ከዛ ለምን ሰዓት ገቢ ለምን ቸርች አብሬ ቸርች ሄዳለሁ፣ ግን እኔ መድኃኔ ዓለም ትቼ ከአንቺ ጋር ገብርኤልዬን ትቼ ቸርች ምናምን ትለኛለች። ጌታ ሆይ ትችላለህ እያልኩ አለቅስ ነበረ። ግን እግዚአብሔር በቃሉ ታማኝ ነው። አሜን ባልኩት በአፌ ላይ ሰርቶ እዚህ ይኸው እግዚአብሔር ይመስገን ንስሐ ገብታ ተጠምቃ ማለት ነው በዚህ ቸርች አሁን በኳየር እያገለገለች ትገኛለች። እግዚአብሔር ስሙ ይባረክ በእውነት። እና እግዚአብሔር ደግሞ ብዙ ነገር አራት አምስት ነገር በህልሜ ደጋግሞ አሳይቶኛል። እግዚአብሔር መንፈስ ይለያል። እግዚአብሔር ሰው መርምሮ አይቶ የህልሜ መልስ ከሱ ጠብቃለሁ። ከዛ ቀጥሎ ይሄ ህፃን ልጅ እኔ ለእኔ ተደርጎልኛል። ልጄን ከሞት አድጌያለሁ፣ አቅፌ ይዣለሁ። ይታመማል። የጎረቤት ልጅ ነው ይዤ የወጣሁት። እግዚአብሔር ይጎብኘው። ለእግዚአብሔር ሰው አንድ ቀን ነው ማውጣው። ከዛሬ ጀምሮ በጌታ በኢየሱስ ስም ሁሉ በድንቅና በታምራት ይሆንልሽ። አሜን። ደግሞ አሁንም ማለት ነው ሲፊ ሂጂ። አሜን። ደግሞ ታገለግያለሽ። አሜን። ጸጋው ያገኘሻል። አሜን። ከሚቀቡ ሰዎች ውስጥ አንደኛው አንቺ ነሽ። አሜን። ትጀምሪያለሽ አለሽ። አሜን። ይሁንልሽ። ሃሌሉያ። አሜን። በጌታ በኢየሱስ ስም አሜን። የመጀመሪያ ሴት ሆነሽ እንደው እዚህ ጋር አንቺም ልጆችሽም በክብር እግዚአብሔር ሆይ በአዳማ ከተማ እንግዲህ ዛሬ ለመጀመሪያ ጊዜ በዚህ ላይ ቃል አውጣለሁ። ዛሬ ለብዙዎቻችሁ መውጣት ይሁንላችሁ። አሜን። በጸጋ መውጣት፣ በክብር መውጣት፣ ትዳርሽ ሙሉ፣ ልጆችሽ ሙሉ፣ ኑሮሽ ሙሉ ይሁን። አሜን። አትቀጠርም፣ ግን ሀብታም ትሆኛለሽ። አሜን። አትቀጠርም
ወይ ላይ ሴልስ ማለት ነው። እግዚአብሔር ይመስገን እኔ ፈልጌ ሳይሆን ተፈልጌ ነው መስራው። ማንንም ያቀኛል አዳማ ከተማ ላይ ያላንኳኳት ሆቴል የለም። ግን ጌታ ሆይ አልኩ ወልጄ ልጄ ሁለት ወራ ነው ዛሬ። እግዚአብሔር ወይ እኔ ማዛ ቦታ ተመልሼ ቢራ አልሸጥም። ሀበሻ ቢራ ወክልና ሊወስድ ነው አንቺን ነው የሚጠብቀው አሉ። እግዚአብሔር ወይ እኔ ቢሮ አልወዘልም መጽሐፍ ቅዱስ እጄ መንደር ለመንደር ወንጌል ሰራለሁ። እውነት ነው እግዚአብሔር ተናገረ። በጌታ በኢየሱስ ማጸናውልሽ ሕይወት ሁሉ የበረከት ይሁን። አሜን። ሽፎ አንቺን አገኘሽ። አሜን። ብዙ ጸጋ ያገኘሽ። አሜን። ደስታችን ሙሉ ይሁን። አሜን። ያው ልጅሽን ቀባ ዛሬ በኃይል ትደግ። አሜን። ይሄ ጀግና ከዛሬ ጀምሮ በጌታ በኢየሱስም ያው ታላቅ ሰው አድርግ ያለም በጌታ በኢየሱስም። ጀግና ጀግና በጌታ በኢየሱስም። ያዘልስቲ የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስም ሃሌሉያ አሜን ነው ወይ? የገረመ ሊንገራቾ ይሄን ልጅ ልክ ሲይዝ ማና የጌታ መንፈስ እንዲህ ያለ እዚህ ካሉ ሰዎች ውስጥ 18 ሰዎች ዛሬ አመት ልጅ ይሰጣቸዋል። 18 አመት ብዙ አመት የቆየባችሁ ሰዎች አላችሁ። እንደው ተስፋ ቆርጣችሁ ያላችሁ ሰዎች አላችሁ። እግዚአብሔር እንዲህ ይላችኋል በአዲሱ አመት በክብር ትወልጃለሽ። በክብር ትወልጃለሽ። በኢየሱስም ይሁንላችሁ። ያው በክብር ሰጣችሁ ውሰዱ። ሽፎ አገኛት በጌታ በኢየሱስም። አሜን። የሱ ፋሚሊዎች አሉ እዚህ ጋር? ማንም የለም። አዎ እኔ እንዴ በቃላውጣለሁ። እጸልያለሁ። አሜን። በዚህ ልጅ ላይ የጉበት በሽታ ይሰራ። አሜን። ጉበት ነው የሚያማ አይኑ ቢጫ የሆነ ሆዱ ይነፋል። መድኃኒት እየወሰደ ነው እና የምን የጉበት መድኃኒት የጉበት ጉበት ነው። በጌታ በኢየሱስም አዲስ ሰጠው። አሜን። አዲስ ጉበት ይሰጠ። አሜን። ሕይወቱ ሙሉ ይሁን። አሜን። በረከቱ ያገኘ። አሜን። አዋጅ ሁሉ ሽር ያለው። አሜን። በኢየሱስም